በመጀመሪያ በተለመደው በጣቢያ ላይ ለመድኩት የሰላምታ አሰጣጥ ሁላችሁንም አሰላሙ አለይኩም ወራህመቱላሂ ወበረካቱ ያአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ዛሬ በአሚኮ ፕሮግራም ላይ በተለይም ከተለመደው የአማራ ፕሮግራም ከመለው ሰፋ ብሎ ሌሎቹ የዳሰሱትን ትንሽ እንዳለ ሆኖ በተለይ ደግሞ እኔ ዛሬ እንግሊዝኛና አረብኛን በተለይም ደግሞ አረብኛን በማየቴ በጣም ደስ ብሎኛል። በፕሮግራማችሁ ላይ በአማርኛ እዛው አዲስ አበባ ባለው ቢሮ ላይ የተለያዩ የአረብኛ ፕሮግራሞች ላይ በኢንተርቪው መልክ ተሳትፍ ያለሁኝ ይበል የሚያሰኝ ቆንጆ አካሄድ ነው። በጣም ጎበዞች ወንድሞችና እህቶች አሏችሁ። ሰሞኑን የአማራ ጉዳይ ላይ ቀደም ወንድሜም እንደተቀሰው የማጠልሸት ስራ በጣም ይሰራል። አማራን በጣም ብዙ ራሳቸው ምናልባት አማራዎች እንኳን ምንም በዛ መልኩ ራሳቸውን በማያስቡበት መልኩ ስለራሳቸው ሊተነትኑ የሚነሱ የግብጻውያን የመሳሰሉት ሌሎች ኃይሎች በጣም በዝተዋል። ስለዚህ ይህ አሁን በተለይ ህብር ተብሎ የተነሳው አካሄድ የነዛን ሰዎች አጉል የሆነ አካሄድ በጣም የሚመታ የሆነ ነው የሚሆነው። በህብርነቱን ከሃይማኖት ከተለያዩ ቋንቋ እንደዚሁም የተለያዩ በጣም የተለያዩ ህብሮችን በጣም የምናሳይበት ሁኔታዎች ለሌሎች ምንም ቀዳዳን የማይሰጥ ሆኖ ነው የሚሄደውና ይህንን ጉዳይ በጣም አጠናክሮ መቀጠል አለበት ላለው እኛ ካለንበት የአባይ ስራ ላይ ደግሞ እኛ የምንለው አማራ ክልል ውስጥ ያለው የሙስሊሙ ህብረተሰብ በተለይ በእኛ ሙስሊሞች አካባቢ አዝሃሩል ሐበሻ ብለን ነው የምንጠራው። የሐበሻ የግብጹ የእስልምና ምንጭ ዋና መስሪያ ቤቱ ዩኒቨርሲቲው አዝሃር ተብሎ እንደሚጠራው በኢትዮጵያ ደግሞ እኔ በኔ እምነት አማራ ክልል ውስጥ ያሉ የሙስሊሙ ተላላቅ አንይን ዳንይን የመሳሰሉት ተላላቅ ዑለማዎችን ጨምሮ የዚህ አገር የአረብኛውና የእስልምናው ዋልታ ነበሩና እነዛን በጣም አጉልቶ ቢያሳይ በጣም ትልቅ የሆነ ስራ ይሰራል በያምናለሁኝ። የነዛንም ድምጽ ጸጥ የማሰኘቱን ስራ በጣም አጉልቶ ያሳያል በያስባለሁኝ። በተረፈ ያየሁት ነገር እስከዛሬም ድረስ አሁንም ያየሁት ነገር የሚያስደስት ነው፣ ይበል የሚያሰኝ ነው። አላህ ይጨምርላችሁ ያበርታችሁ። እኛም ከጎናችሁ ነን። እናመሰግናለን። እንኳን ደስ አላችሁ። እናመሰግናለን። እንኳን አብሮ ደስ አለን።